እንደምን አፍዳችኋል ተመልካቾቻችን። ይህ የውሎ ፕሮግራማችን ነው። በዛሬው የውሎ ፕሮግራማችን አንድ ተወዳጅ ኮሜዲያንን ይዘንላችሁ ቀርበናል። ቆይታችን አዝናኝ እንደሚሆን ተስፋ እናደርጋለን። አብራችሁን ሁኑ። ላፍ ምትጣፍጥ እሷ አይ ስሟ ሲጠራ አይማማር ውበት ድምቀቷ ስትል ፈካ በራ ሁሉም ከያለበት መጥቶ ያድምቅሽ በጋራ ባረንጓዴ ቢጫ ቀዩ የፍቅር ባንዲራ ውድ አገራችን ኦሆ እናት ኢትዮጵያ ዘላለም ኑሪ የእኛ መመኪያ። ክቡራን ተመልካቾቻችን የዛሬው የውሎ እንግዳችን በተለይ በወረራ ወቅት ማለት ይቻላል ከሰራዊታችን ልብ ውስጥ የማይጠፋው ምንጊዜም የሰራዊታችንን ጀግንነት በማወደስ የሚታወቀው ኮሜዲያን ጥላሁን እልፍነህ ወይም አሸው ነው። እሺ ኮሜዲያን ጥላሁን እልፍነህ፣ በቅድሚያ የዛሬው የውሎ ፕሮግራማችን እንግዳ ለመሆን ፈቃደኝነትን ስላሳይህን በመከላከያ ቴሌቪዥን ስም በጣም ነው የማመሰግነው። እኔም በጣም አመሰግናለሁ በዚህ ፕሮግራም ላይ በመጋበዜ። አሁን መቼስ ጥላሁንን ራስን ለተመልካቾቻችን አስተዋውቅልን ማለት ይከብዳል። ብዙ ሰው የሚያቀኝ ይመስለኛል ሳይሆን ብዙ ሰው ያቀሃልና ያው ይመስለኛል ነው የሚባለው። ለትህትና ነው። እሺ እንግዲህ አንተ በፈለግከው መንገድ ለጀግናዊ መከላከያ ሰራዊታችን እንዲሁም ለተመልካቾቻችን በሚመች መልኩ ሰላምታ እንድታቀርብ እድሉን ሰጥቻለሁ። ጥበብ ከከተማ እስከ ገጠር፣ ከመሀል ሀገር እስከ ዳር ድንበር፣ ከጠረፍ እስከ ጠረፍ ላላችሁ ለጀግናው መከላከያ ሰራዊት አባላት በሙሉ እንደምን አላችሁ ደህና ናችሁ ወይ በማለት ለመላ ኢትዮጵያ ሕዝብ ደግሞ እንደምን ናችሁ ደህና ናችሁ ወይ ይኸው መጥቻለሁ፣ ጥያቄ ካለ ጠየቃለሁ፣ መልስ ካለ መልሳለሁ። 11 እና 12 አመታትን ወደ ኋላ ልመልስ ነው። ያ ዘመን ሲታወስ ደግሞ የሻቢያ ወረራ ይታወሳል። የሻቢያ ወረራ ሲታወስ ደግሞ የጀግና የመከላከያ ሰራዊታችን አስደናቂ ብቃትና ጀግንነት አብሮ ይነሳል። ይህ የሰራዊታችን ጀግንነት ሲነሳ ደግሞ አሸው አንበሳው የሚለው ዘፈንክ አብሮ ይነሳልና ያንን ወቅት ኮሜዲያን ጥላሁን እልፍነህ እንዴት ነው የሚያስታውሰው? ያንን ወቅት እኔ በእውነት ኢትዮጵያዊነቴን ማስታውስበት ማለት ኢትዮጵያዊ መሆን እድል ነው ብዬ ያሰብኩበት ጊዜ ነው። ምክንያቱም ከዳር እስከ ዳር መላ ኢትዮጵያ ሕዝብ አንድ ሰው ሆኖ የተነሳበት ነው። ከጥንት ከአባቶቻችን በመጽሐፍ በታሪክ እንደምናውቀው ሁሉ ድጋሚ እኔ ባለሁበት ዘመን ላይ ያ የተባለው የተጻፈው ስለ አድዋ ጦርነት ኢትዮጵያ ውስጥ ኢትዮጵያን ለመውረር የመጡ ጠላት በሙሉ ህዝቡ አንድ ሆኖ ይመክት የነበረውን ታሪክ እኔ በአይኔ ባለሁበት ዘመን ደግሞ መላው ኢትዮጵያ ህዝብ ልክ ሲነካ አንድ ሰው ሆኖ የሚመጣ መሆኑን ያረጋገጥኩበትና የሰራዊቱ ብቃት የሰራዊቱ ወኔ በወቅቱ እኔ አሸንኮ ስዘፍን እርግጠኛ ነበርኩ። ከድሉ በፊት ነው የተጻፈ። ምክንያቱም በቦታው ላይ ነበርኩኝ። የነበረው ወኔ ያለው ስሜት ኢትዮጵያዊነት ማለት ምን እንደሆነ ጀግንነት ማለት ምን እንደሆነ የተማርኩበት ያየሁበት ስለሆነ ጦርነቱ ከመደረጉ በፊት ነው አስቤበት ስክሪፕቶ ያስኩት። ከዛ በኋላ ልክ የሆነው ነገር ሆነ። አሸው አንበሳው የሚለው ዘፈን ትዝልሽ እንደሆነ እንደ ትናንት ድሉ ተነገረ፣ እንደ ዛሬ ዘፈኑ ቀረበ። ይሄ ዘፈን የኔ አይደለም፣ ንብረትነቱ የጀግናው መከላከያ ሰራዊት ንብረት ነው። ምክንያቱም እነሱ በጀግንነት በብቃት አሸንፈው ዘፈኑን እኔ በድርሰት ብደርሰውም ልክ ዘፈኑ በተነሳ ቁጥር የምታስታውሹ ያንን ጀግና መከላከያ ሰራዊት ነው። ስለዚህ እኔ ዘፈኑን በምዘፍንበት ጊዜ በነሱ የነሱን ስሜት የነሱን ወኔ የነሱን ጀግንነት ተላብሼ ነው። ስለዚህ ዘፈኑ በጣም ጥሩ ሊሆን የቻለውም እኔ ለዚህ ይመስለኛል። ምክንያቱም ጥሩ ስሜት ነበረው፣ ህዝቡ ጥሩ ስሜት አለው። አሁን አሸውን የማያውቅ ሰው እንግዲህ ጀርመናዊ ካልሆነ በስተቀር ኢትዮጵያ የሆነ በሙሉ ወይ ሌላ ሀገር ዜጋ ካልሆነ በስተቀር ኢትዮጵያ የሆነ በሙሉ ለምን ሊያውቀው ቻለ? በቃ ኢትዮጵያ ማለት ኢትዮጵያዊነት ማለት አንድ ሰው እንደ አንድ ሰው ለሀገሩ ለዳር ድንበሩ ሟች መሆኑን የሚያረጋግጥበት ነው። ይሄ ደግሞ
በወቅቱ ደግሞ የነበረው ስሜት እኔ ከመናገር ይልቅ በወቅቱ በመዘፍ ነው ግዜ የነበሩ ፊልሞች ምናምን ካሉ ልታያቸው ትችላለህ። ሁሉም ሰው እንዳንዱ ነው። ስለዚህ ህፃኑ አዋቂው እኔ ኩመጣሪያ ስሜ ማሸው አሸው አጥላው ናሸው ሲዳሽው ታዳስ ምናምን ሲሉኝ ሰማ። ስለዚህ እኔ እድለኛ ነኝ እሱንም ለማስፈን በመውቀት አሸውን የሰራው በዛን ሰዓት ጦርነቱ ከመጀመሩ በፊት የሰራዊቱን ሞራል ጦር ሜዳ ሆነን የሰራዊቱን ሞራል የሰራዊቱ ወኔ ምናምን ካየው በኋላ በቃ ሄድል 100% 99.9 አይደለም 100% እርግጠኛ ነበርኩ እንደሚያሸንፍ። ምን ነበር እርግጠኛ ያደረገ? የሰራዊቱ ወኔ የሰራዊቱ ሞራል የህዝቡ አንድ መሆን የህዝቡ ስሜት ሰራዊቱ የነበረው የሞራል ልምምድ ሲደረግና ያለን ሰራዊቱ ሆ ያለ እየጨፈረ ሲመጣና ያለን ከልምምድ በቃ አንዴ ድልኮ ለማድረግ የሚፈልገው ነገር የሰራዊቱ ብቃት ነው የሰራዊቱ ሞራል ነው የሰራዊቱ ወኔ ነው። ለኔ ታወቀኝ ነበር ምንም ነገር ቢመጣ ጥሶ መግባት እንደሚችል እኔ ያየውኩ እዛ ቦታ ላይ ነበርኩ። ጦርነቱ ከመጀመሩ እኮ አንድ ወር አካባቢ እዛ ቆይተናል ቅስቀሳ እየሰራን ማለት ለሰራዊቱ እዛ አይ የነበረው ስሜት ምንም ጥርጥር አልነበረኝም። ጦርነቱ በድል ከተጠናቀቀ በነጋታ ድሉ ሲበሰር አሸውም አብሮ ነው የተዘፈነ። በዛ ፍጥነት ውስጥ ነው የተሰራው። ወጋና ጋና ጋን ዱፍተን ያዝግለ Garum sani sani Kamai kamai kamella homma Angela yatar goba zipiano Saro saro in targida wi Bonjour bonjour no kutantaga Ye Ethiopia liji pataklala wi Salama አሁንስ እኔ እንጃ ሳስበው ትንሽ ጥላሁን ራቅ ያልክ ነገር ይመስለኛል። አራቁ ስራ ይሰራዎችህን ምን አስ ምን ታስበው ምንድነው መሰለሽ ስራ አዲስ ነገር ይዤ መምጣት ነበረብኝ። ያው የኛ ስራ የኔ በስፔሻል የኔ የምሰራው ነገር ከሙዚቃ ጋር የተገናኘ ነው። ቀልድና ቁም ነገሮችን የያዘ ነው። ማህበራዊ ህይወትን የሚገልጽ እንደዚህ እንደዚህ አይነት ነገሮችን ሰራለሁ። ስሰራ ደግሞ ድርሰቱን ራሴ ነኝ የምሰራው ግጥሙን ራሴ ነው የምሰራው። ሙዚቃም ያቀናብርልኝ ልጅ ያለ ከታደለ ይባላል በጣም ጎበዝ ልጅ ነው። ከሱ ጋር አብረን ሆነን አሁን አዲስ አልበም ጨርሻለሁ። በቅርብ ቀን ከእግዚአብሔር ጋር በቅርብ ጊዜ ለህዝብ አቀርባለሁ። በሱ ደግሞ እንዝናናለን እንደሰታለን። ስለ ማህበራዊ ህይወት የገለጽኩታለ ስለ ኢትዮጵያ ጀግንነት የገለጽኩታለ ስለ ሌሎች ሌሎች ደግሞ አንዳንድ ለጥርስ አስፈላጊ የሚሆኑ ነገሮች ቀልድና ቁም ነገሮች ያቀረብኩታለ። እና ለዚህ ነው ትንሽ ጊዜ የጠፋሁት። ለምን ራሴ ስለምደርስ ራሴ ግጥሙን ስለምጽፍ ምናምን ትንሽ ጊዜ ቆይቻለሁ። ኮሜዲያን ጥላሁን እልፍነህ በጣም አስገራሚ አስገራሚ ገጠመኞች አሉት ይባላል። ጋሽ ጥላሁንም ነፍሱን ይማርና እሱ ጋሽ ማህሙድ አለ ታምራት ሞላ አለ ሌሎች ሀገራችን ውስጥ ያሉ ደግሞ ታዋቂ ድምፃውያንም ነበሩ። እና በዛን ወቅት የተለያየ ቦታዎች ነው የምንሰራው። ምክንያቱም ሜዳ ላይ ማደርም አለ ጫካ ውስጥ ማደርም አለ። እንደሱ እያደረግን ነበረ ቆየው። እና አንድ ጊዜ ተኝተን እያለን ማታ ዝናብ ነበር ሜዳ ላይ ነው። አዎ እና በሆነ ሸለቆ ሸለቆ ውስጥ ለካ ጎርፍ እየመጣ ነው። ከወዲያ ጋር አንድ ሰው ብቻ አረ አረ ውሃው ውሃ ይላል። እኔ ደግሞ የሚጠጣ ውሃም መሰለኝ ዝናቡ አይጠይቃል እንዴ ምናምን አረ ጎርፍ ነው ጎርፍ ነው። ጠቅላላ አምስት ልጆች በዛ በሸለቆ ሸለቆና ሸለቆ ስለ በዛ ውስጥ ነው እንደዚህ መደዳ የተኛ እና አምስታችንንም አንድ አደረገ ሰብስቦ ሰበሰበ አጠጋጋችሁ ጎርፍ? አዎ ተነሳን። ከዛ በኋላ ያው በጣም አስደሳች ነው። ትስቂያለሽ እንጂ ሌላ የምትይው ነገር የለም። አንድ ጊዜ ደግሞ እንደዚህ እየሰራን እያለን በጣም ብዙ ሰራዊት ነው ያለው እየዘፈንኩ ያለው አንዱ እንደዚህ ብሎ በእጁ ማጣሪያ ደግሞ ሽልማት ምናምን መስሎኝ እንደዚህ አድርገው ይህንን ለባለቤት ስጠው ሲለኝ ይህንን እዚህ ወድቆ ነው ያገኘሁት ስጠው ብሎ ሰጠኝ። ጎንበስ ብዬ ነው ቦምብ ነው እንዴ ለማን ነው የምሰጠው ስል ለባለቤት ስጠው ልክ እንደ ያስኩኝ ሄድኩኝና ጊታር የሚጫወት ፊሊፕ የሚባል ለሱ
እንደዛ ጋር አስቀምጣው ስለው እሱ ይዞ ሄደና ለድራመሩ ይሄን ለሰፈሩን ተዚህ ሙዚቃው ቆመ። እሺ ከዛ በኋላ ምንድነው ምናምን ሲል እኔ ዝም ብዬውጣ አይ ጄኔሬተር ተቆርጦ ነው ያዩን ሰዎች ከፊት የነበሩ ያዩን ሰዎች ስለነበሩ ውሃ ብሎ ዛቁ። ሙዚቃ መጣ ሲባል በጣም በጥሩ ስሜት በጥሩ ወኔ ነው መጥቶ እየተከታተለ የነበረው። ከዛ በኋላ የሆነ ዘፈን ልክ ሲዘፈን ሁሉም ወደ ሰማይ ተኮሱ። ሁሉም በቃ ልብረዶ ቆርቆሮ ላይ እንደሚወርድ ሲል እኔ ማይኩን ለማን እንደሰጠሁት አላውቅም። ሄጄ ትልቅ መኪና አለ ከሱ መኪና ኋላ ቁጭ ብያለሁ። ከዛ አሁን መተኮስ አቁሙ እና ሙዚቃው ይቀጥል ለማለት ጥላውን ይንገራቸው ተብሎ ስፈልግ ነው ይለው ይፈልጉኝ ይለው። ከዛ በኋላ ዞሮ ሲመጡ ሐላፊ የነበረው ሰውዬ እዛ ጋር እንደዚህ ብዬ ቁጭ ብያለሁ። እዛ ምን ሆነ ነው ስለ ምን በጣም ስለተደሰትኩ ነው እዚህ ጋር ቁጭ ከዛና እና ንገራቸው ሲል አይ አንተ ንገራቸው እና በኋላ ነው ይመጣሉ ሲረጋጋ መጣለ በጣም ሳቀ። ከዛ በኋላ ማይኩን እዛው ጋር መጣልኝና በቃ አሁን ወደ ሙዚቃው ንግባ ምናምን ብለን እንትናለን። አው እዛ ጋር የነበሩ ሰዎች አሁንም ሲያገኙኝ ትዝላል እንደዚህ ቦታ ምናምን ይሉኛል። አሁንም ምን ነበረ ግን ማለት በዛ ሰዓት የሚፈጠረው ስሜት ምንድነው? የሚፈጠረው ስሜት ሰራዊቱ በቃ እንደሚመስለኝ መጀመሪያ ባድመ ጦርነት እንትካደ በኋላ ነው ዛላምበስ ነው ብዙ ጊዜ ቆይቷል። ለውጊያ ያላቸው ሞራል በቃ እንሂድ የሚል ሰው ታክች የዛ አይነት ስሜት ነበራቸው። እና በዛን ጊዜ መግለጽ የፈለጉት በቃ ስሜታቸውን ነው መግለጽ የፈለጉት። ከብትሽ እኔ ደግሞ የተለያየ ቦታ ስናርግ እንደዚህኛው ስላላጋጠመን እኛ ደግሞ የጥይቱ ብዛት በቃ ልክ ነበረዶ ነው ይሆኑ አመደንገጥ ያለኝ በጣም በህይወቴ እኔ እዛ አካባቢ እንዳየሁት ነገሮች የሚያስደስተኝ ነገር የለም። ውስጤ የተቆራኘ ነገር አለ። ያየሁት ጀግንነት አለ። ኢትዮጵያዊነት ማለት እኔ ራሴን ጀግና አድርጎኛል። እውነቴን ነው የምልሽ። ስለዚህ በዛ ስሜት ነው የምዘፍ ነው። ለዚህ ነው የሚያቁነጠንጠኝ ወደዚህ ምናምን የሚያደርገኝ። እና ካረፍኩ በኋላ ነው ወደ ራሴ እንኳን የምመለሰው። እና ዘፈኑ በጣም በጣም እድለኛ ነኝ ይህን ዘፈን በመስፈኔ። አሻው አንበሳው አንበሶች ናቸው። አሁንም ደግሜ እመናገረው የኢትዮጵያ መከላከያ ሰራዊት አንበሳ ነው። ድለኛ ነው የሁላችን ይከበራል። ድንበራችን በብሪት መጥቷል። አሳየው የኢትዮጵያ ልጅ አንበሳው እሾው ግደ አሸታ አንበሳው ያትግረ እሸተ አንበሳው ይርግረ። ውድ ጊዜህን ሰውተህ ለቆይታችን ስለተባበርከን በመከላከያ ቴሌቪዥን ፕሮግራም እስብ እጅግ በጣም ነው የማመሰግነው። እኔም ይህን ዝግጅት እናንተ ስትጠሩኝ በጣም ደስተኛ ነበርኩ። ለነበረን ቆይታ እጅግ በጣም ነው የማመሰግነው። በጣም አመሰግናለሁ። ሰላም እዛ ጋማ ያዝ እዚህ ጋም ወይ እዚህ ጋማ ይኸው ዛሬም አየናት።